ዝም ብላችሁ በባለፈው ማሪናን በጠየቅናት መሰረት ጥያቄዎቻችሁ የብዙዎቻችሁ ጥያቄ መልስ እንዳገኘ ተስፋ እናደርጋለን። ዛሬ ደግሞ ይኸው በእናንተ ጥያቄ መሰረት ቶፊቅን እናፋጥጠው እንግዳ አድርገን አቅርበነዋል። እንግዲህ ቪዲዮም ሆኑ አይታችሁ ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ስለዚህ ለጥያቄ እንዴት ነህ? እንዴት ነው ባህርዳር ቆይታ ተመችቷል? ባህርዳር ቆይታ አሪፍ ነው። ምንም አይልም። ከእንቅልፌ አስነስታ ነው ያስመጣት። ነገራችን ላይ ትንሽ ድምጽ ወፈርጉርነንበራልጉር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 
አንዱን አጫውተን ዩርት ከባድ ጊዜ እስካሁን ይል ማለት አሁን በአንድ ሆነን ነው አንድ ላይ ከሆናችሁ በቃ ከባድ ጊዜ ያሳለፋችሁት ይህ በሚወራ ወሬ ሊሆን ይችላል፣ ሶሻል ሚዲያ ላይ ባለው ነገር ሊሆን ይችላል። አይ ስልሽ አሁን በአንድ ላይ እኮ አንድ ቤት አንኖርም። ያው አንዳንድ ጊዜ ስትመጣ ምናምን ነው እንጂ ይህ አጠቀሳስ በአንድ አንኖርም። ስለዚህ ይህን ያክል በኖርማል በጓደኛ ስለሆነ እኮ ጸብ ምናምን የለም። ገብቷል። አሁን ለምሳሌ ኖርማሊ ምናልባት በቤተሰብ ሊሆን ይችላል በምናምን ቅራ ውስጥ ላይ እኮ አንዳንድ ጸቦች የሆነ አለመግባባት ይኖራሉ። ግን ይህን ያክል ቫይራል ወጣ የሚባል ዘብ የለንም። ግን ከሁን በፊትም ተናግረነዋል። እሷም ስትናገር ሰምቻታለሁ። በልደቷ ቀን የመኪና ያ ያኮረፈችበት ነው። ከዛ ውጭ የኔ ያክል እንትን የሚያባብለን ነገር የለም። ሁሉንም አልፋችሁታል ማለት ነው። ቀለል አርጋችሁ ወደፊትም ቃለ ነገሩ ችግር እንዳያያዙ ነው ይባላል። እራስሽ የምትፈችው ከሆነ ወደ አሁን ትፈችዋለሽ። ወይም ሶስተኛ ወገን የሚገባብሽ ከሆነ አሁን ብዙዎች ትዳር ምናምን ይፈርሰው ሶስተኛ ወገን ቶሎ ስለሚገባበት ነው። ወይም እንትን ይለዋል እያለ ይሻል። ግን ራስሽ በራስሽ የምትፈችው ከሆነ ይሆነ ትግባቢያለሽትግባቢያለትኮራረፊም ለሰዓታት ያክል ነው መልሰሽ ትገናኛለሽ። ትገናኛለሽ ወዲያ መታረቅ ይመጣል። ስለዚህ እስካሁን ይሄን ያክል የለም። በታቱ በቀረበው ቪዲዮ ላይ ታቱ ማሪና መቶ አስጠይቀናለች። ለሳቱ አለ ከአንደኛ ዙር በኋላ እንድኛ ዜጋ ላይ አንተ በዚህ ጉዳይ ሚዛል አስተያየት ምንድን ነው? ታቱ ያየው ጊዜ ተሰምቶታል። ምን አለ መሰላችሁ፣ ታቱ በእርግጥ በእስልምና ሃይማኖትም በክርስትና ሃይማኖትም አይፈቀድም። እኔ ያክል እንድታደርገው አልፈልግም። ግን አጋጣሚ ታታሚ በዚህ ጋር ቤልጅም እያለች ነው እንትን ያለች የተነገሰችው። ለዛ ነው እንጂ አሁን ከአሁን በኋላ እንድትነገስ አልፈቅድላትም። ምክንያቱም ማንኛውም ሃይማኖት ያውዘዋል። እዚህ ደስተኛ አይደለም። የሰው ልጅ ፍላጎትን ያማትጋ በሚለው ነው እንጂ እንደዚህ ቀጥ ደግሞ ይኛው የቆየ ነው ጋር ከመተዋወቋ በፊት ነው እኔ ጋር ከተዋወቀሽ በኋላ አይደለም። ስለዚህ አንቺ ልጅ ብታርፍ ይሻላልሽ። በታቱ ምናምነት ብታርፍ ይሻላልሽ። አንተን እነቀሳለሁ ብላ ነበር ባይዘው አታደርገውም። እኔም አልፈቅድላትም። ገብቶሻል? ያው አውቃ ለጨዋታው ድምቀት በሚለው ካልሆነ ገብቶሻል? እናክል አይ እንደዛ ከሆነ አሪፍ ነው። እኔ እንደውም የምሯን መስሎኝ ነበር። እሺ ከማሪና የምትጠላው አንድ ባህሪ፣ በጣም ምትወደው ደግሞ አንድ ባህሪ ንገረኝ። ከማሪና የምወድላት ጸባይዋ አፍራትነቷ፣ በቃ የሆነ ደስ የሚል ነገር አላል ቢሄ የማያስከፋ በትንሹ ነገር ስትቆረው የሆነ ጻድ ፊት ነበር። ለምታስበው የማሪና ትልቁ ደካማ ጎኗ ነው። ይበቃ የምትለው ከቁሳቁስም ሊሆን ይችላል፣ ከባህሪም ሊሆን ይችላል። አይ በነገራችን ላይ በቁስ ነገር ይህን ያክል ድክመት የለባትም። ቁስ የሚገዛት ነገር አለችም። ግን ይህን አሁን ወደ ብልበልሽ ደካማ ጸባ ስቲ ቶሎ አኩራፊ ነች። የሆነ የምታኮርፈው ነገር አለ። ያ ደካማ ጎኗ ይመስለኛል። የምትፈልገውንም ነገር ሳትናገር ዝብራ የምታኮርፈው ነገር አለ። እሱ ነው ጠንካራ ነገር ምላት ደግሞ ባመነችበት ትጸናለች። ጥንካሬዋ ይህን ወድላታለሁ። እኔ ለራሱ የሆነ ስራ ልሰራ ተስፋ ስቡር ያው እንድሰራው ያን ነገር ትገፋፈኛለች። ሄዶም ለመስራት ሆን አቡ በነገ እንሰራዋል ና ሚስዶ ዛሬ በክፎለው እንስራው። ለዚህ ይህን ጥንካሬዋን እኔ ወድላታለሁ። አይ በጣም ደስ ይላል። እየሰማች ነው ወሬ ነው ሰምተሽ ትንሽ ደግሞ እንዳይሞቅሽሽ እንዳይሞቅሽ እሷም እንዳይሞቅሽ ብላ ነበር ሰራብኝ ብላ ነበር ባለፈው ቪዲዮ ላይ ላየው። እሺ ሁሌ የምታዘወትረው ነገር ምንድን ነው? እኔ በነገራችን ላይ ሽሮ እወዳለሁ። ዋይትሽ እንደሆነ ለራሱ በጀማ መስላ በጣም ሽሮ እንጀራ ነገር ትወዳለህ? እንጀራ ነገር በጣም እወዳለሁ። እዛ እያለሁ እንኳን በፊት ቁጭ ያለው ሩዝ ምናምን ነበር። ግን የሚበላው ብዙ ጊዜ እንጀራ በጣም እወዳለሁ። እንጀራ
እንጀራ የሀገራችን ምግብ ስታገኝ ሽሮ ጋብዝ ሽሮ ሽሮ ሽ ሽሮ አይ ሽሮ በጣም ነው የምንወደው ሽሮ ሽሮ ከማሪያ በጣም የምትጠሉበት ትልቁ ምክንያት ምንድን ነው? ሁሌ የሆነ ትናንሽ ጸብ ሊሆን ይችላል። ሁሉ የምትጠሉበት መንገድ ምንድን ነው? ማሪያ ጋር የምንጣላበት ባሳለፍከው እንደዚህ በእነዚህ ጊዜያቶች በጣም አነጋጋሪ ነበርክ። ማሪና እና ቶፊክ ተብሎ ከዛ ፊትም ያው ታዋቂ ነህ፣ ግን ከዛ በኋላ ደግሞ በጣም የእነሱ ጉዳይ ምናምን በጣም ሰውን ሲያወዛግበው ነበር። እና የእሷ ቤተሰቦች አንተ ጋር ስትደውል ምናምን አጋጣሚ የለ አልነበረም? ይህን ወሬ ሶሻል ሚዲያ የአንተ ቤተሰቦች የእሷ ቤተሰቦች አሁን የማይጠይቅ ጠየቅ ኖሮ አለው። በእርግጥ ደውሎ ነበር፣ አውርተናል፣ ተዋራ ነው ማለት ቤተሰቦችም ትልቅ ምናለን በሶስተኛ ደረጃ ደግሞ ለራስ ጅም ላንች ገብቶሻል። ለራስሽ ክብር ካልሰጥሽ ማንም ሰው ክብር አይሰጥሽም። ስለዚህ ሶስቱን በጣም አከብራለሁ ማለት ነው። ባይ ዘ ወይ አንደኛ እና ሁለተኛው ብዙ ሰው መስፈርት ሊያስቀምጥለት የሚችለው ነው። ሶስተኛው ግን አንተ ደስ ላለብኝ አልገባም። ለራስሽ ክብር ካልሰጥሽ አንቺ ራስሽ ወይም አንተ ራሳቸውን ካላከበራችሁ ማንም አያከብራችሁም። ራሳቸውን ስታስከብሩ ነው ወይ ራሳቸውን ስታከብሩ ነው ሰው የሚያከብራችሁ። ዝቅ ብላችሁ ከተገኛችሁ ሰው ዝቅ አርጎ ነው የትም ብኬጂ አንቺ ግንበኛ መሆን ያለብሽ ደላላ ሆናለሁ ካልሽ አይመጣም። ወይም ቆንጆ ደላላ መሆን ያለብሽ ዶክተር ሆናለሁ ብትይ ያሆን። ስለዚህ የራስሽ መክሌት ይኖርሽ ይሆናል። ሁሉም ሰው የራሱ የራሱ መንገድ። አሁን እኮ ዩቱበር በዚህ ላይ ይቀጥል ይችላል። የሆነ ሰዓት ወደ ሆነ ቢዝነስ አለም ትገቢ ያለሽ መስሎኝ። ወደፊት ወደ መጨረሻው ለወደፊት የምታስቡ ሜ ነው ማለት ነው። አይ ስለሽ የሆነ ሰዓት ትሰራለሽ ትሰራለሽ፣ እዛ ጊዜም ትልቅ ትቀጥል ትችላለሽ። ግን የሆነ መንት ሪዘርቭ ነገር ታመሻለች ቢዘጋ አንቺ ትብለሽ። ግን የሆነ ነገር ከተፈጠርሽ በዚህ ሰዓት አሪፍ እየሰራሽ ባለበት ሰዓት ሌላ ሪዘርቭ ማለት አለብሽ ኳላችሁ ይባላል። እንደዚህ ናቸው ዘይት ነዎች እንደዚህ ያመሰቃቀሉት በጣም ተወዷል። አሁን ደግሞ እንደምታው በሀገራችን በጣም የኑሮ ውድነት አለ። በጣም ወዴት ወዴት እየሄደ ነው የዘይት ነገር? ወዴት እየሄደ ነው ሽንኩርቱ? ቀሳለ ስንል ዘይት አሁን እኮ መብላት አልቻልም። ማጣፍተን ምግብ ቤት ስገባ ዘይት ያለው ነው ዘይት የሌለው ነው ዘይት የሌለው ዘይት አላት ሄዳት ሚች ጠፋር ገባላት ትዩ እናመሰግናለን። በነገራችን ላይ የሆነ ቶሎ ተስፋ በህይወት ያልቆረጥ የሆነ ነገር ትሞክሪያለሽ፣ ሁሉ ነገር እስከሚሳካ ደጋግመሽ እንትን ትይዋለሽ። ካልሆነ ደግሞ ሌላ መስቆረጥ ነው ሌላ
ሪታይር ማድረግ ነው እንጂ ተስፋ መቁረጥ እኔ አላምንበትም። እስካሁን ድረስ የቆረኩበት ነገር የለም። ነገር ግን እንዳትቆርጥ አልቆርጥም። ለማን አባቱ ቢ ወደፊት እንጠይቃለሁ። የሆነ ሰዓት አንዱ ባይሳካ አንዱ ቢወድቅ አሁን አንዳንድ ጊዜ አለ የሆነ ንግድ እንጀምርና የሆነ አሪፍ ሄዶ የሆነ ሰዓት ሲሞት ተስፋ የሚቆርጣሉ። ለምሳሌ በቀላሉ በእኔ ልንገራችሁ፣ በዩቲዩብ አለ ዩቲዩብ እየሰራሁ እንዳለ መጀመሪያ አካባቢ እይታ የወረደ ነው የሞተ ነው ምን ተከታታይ የለኝም ነበር። ከዛ በኋላ ተስፋ ቆረጥኩ። የሆነ ገጠር ቦታ ሄጄ ነው የአረብ ሀገር ራይታችሁት ነው የበረሃው ስቃይ የሚል በጣም ትልቅ ቦታ ነው። እኔ የዛ ቦታ ልሰራ ጓደኞች ነበሩ የሄድኩኝ ሰራው የስንት ነው የ600 የመኪና የሚሸዋር ክፍ የሄድኩት ያን ሰርቼ በቃ በአንድ ጊዜ ሰው ወደ ሰውን ባለን ባደረገው አንድ ሺ ማይታይልኝ ልጅ 30 ሺ በ24 ሰዓት ታይ ይህ ማለት ተስፋ ለመቁረጥሽ ነው። በጣም ከዛፊ በጣም ብዙ ቪዲዮ ከአስር ያላነሱ ሰርቻለሁ፣ ግን በነዛ መካከል 1000 ወይ 2000 ሰብስክራይ ነበር ያለኝ። ስንት ኪሎ ሜትሮች በረሃ ሄደሽ በረሃ ነው አረብ ሀገር እዛ እጅ ሰራሁት ሰውም ተቀባይነት አገኝ። የዛ ሰዓት በአንድ ጊዜ ቫይራል ወጣ። የምንድን ተስፋ አለመቁረጥ ነው። አሁን ባላችሁበት እኔ የምነግራችሁ ያው ተስፋ ትቁረጡ። በተለይ ዩቲዩበሮች ገና የምንጀምሮ ልጆች እይታ ሰው ሸር ላያደርግላችሁ ይችላል፣ እይታ ላይኖራችሁ ይችላል። ግን የሆነ ሰዓት የሆነ ጥሩ ነገር ሰው የሚወደውን ተቀባይ ሰው ያልሰራውን ስትሰሩ ዜታ ትላላችሁ፣ ከዛ የምትፈልጉትን ትደርሳላችሁ ማለት ነው። ኮፒ ማለማለት ነው። ኮፒ ደግሞ ከሰው ይጥራል። ዩቲዩብ ቻናል ላይ በጣም ብዙ አሉ። ይህ ቪዲዮ ስለቅ ብዙ የሚጫኑ እስካሁን ላይ ካላኩላቸውን ባሳይሽ ኖርማል በቃ ከመቶ በላይ ሰው ይህን ቪዲዮ ውስጥ ነው ዝም ብሎ ኖርማል ውስጥ ነው ሙራ ኮፒል። ይህ ደግሞ ለእናንተ ይጎዳባቸዋል። የሆነ ሰዓት ሞኔታይዝ ከሆናችሁ በኋላ ያ ቪዲዮ ኮፒራይት ይላቸዋል። ስታጠፉት የለፋችሁበት ይጠፋና እንደገና ዜሮ ነው የምንጀምሩት። ስለዚህ ያው ከዚህ ሁሉ የራሳችሁን ስራ ስሩ። ያው ተሰማ አትቁረጡ ማለት ነው። ሶሻል ሚዲያ ላይ በጣም የውሸት ወሬዎች ይወራሉ እና እስቲ አንተ በጣም ያሳቀህ አስላንተ የተወራ ትልቁ የውሸት ወሬ ቶፊቅ ሃይማኖቱን ቀየራለ፣ ልጅ ቶፊቅ ተሞሸረ የሚላለ ረስንቶ አለ ብለው ብለው ደግሞ እንትን የማሪና ወንድም ልጅ ቶፊቅን በሽጉጥ አስፈራራው። ባካቸው አታጣላ ይህ አስፈራራው ወደ ማለት ነው በጣም የሰጣቸው ማማቼ ንራ እና እነዚህ ሁላ ቪዲዮዎች የውሸት ናቸው። አሁን ሳትጋቢ የሆነ ተጋቡ የሚባለው ነገር ልጅ ቶፊቅ ሃይማኖቱን ቀየረ የሚባለው ነገር እስካሁን እንደዚህ እያያችሁ በትምህር ብቻ በተጠቀሙት እኔ ማስነሳት ይችላል የሚሉ ግን እንትን አላቸው። ሱ እየሰሩም ስለሆነ ግን አንዳንድ ጊዜ ቤተሰብ ጋር ባታገናኙ ና ትላልቅ ነገሮች ላይ ድረስ አይደለም የልጅ ቶፊቅ ቀረበ ብላ በጣም አነጋገር የሚሉ የሰራች ላይ ይቻሉ እኔ ልጅ ቶፊቅ እህት ነኝ ብላ ማለት ነው። ግን እህት አይደለችም ትክክለኛ የልጅ ቶፊቅ እህት ነኝ ብላ ብዙ ነገር ስታወራ የሰማሁት ልጅ አለች። ይህ ከባድ አንዳንድ ጊዜ እናደርገውን ነገር እየተጠነቀቅን የምናደርገውን ነገር የውሸት ወሬዎች በተለይ ምን አለችኝ የምሰው ይዘሽ ይገባል ያችሁ ፈጥረም እኔ ደግሞ የምታይላቸው ነገር ነው። ልጅ ቶፊቅ እህት ቀረባ እንደዚህ ስለ ሁለቱ መግለጫ ሰጠች ነገር ነው። ስለ ማሪና ስላንተ መግለጫ ሰጠች። ይህ ከባድ አንዳንድ ጊዜ ከዚህ በፊት ማሪና ነግራናለች። በቅርብ ጊዜ ጠብቁን፣ በቅርብ ጊዜ በአንተ ይቻላል፣ በልጅ ቶፊቅ ይቻላል፣ የመጨረሻ ውሳኔያችንን የምናሳውቃችሁ ይሆናል ብላችሁናል እና እዚህ ቪዲዮ ላይ ሰ አንተስ እስኪ የመጨረሻው ድምዳሜያችሁ ምን ላይ ደረሰ? መግለጽ የምችሉ ውስጥ ከሆነ ስለ ሰርጋችሁ አንድ አደረገ በል በዚህ 15 ቀን እስታውቁታላችሁ የመጨረሻውን 15 ቀን ውስጥ ረመዳን ከመግባቱ በፊት ነው። ያንን ታውቁታላችሁ። ቢያንስ ረመዳን ሊገባ 15 ቀን ያልጎዳ ጊዜ ነው የቀረው። በዛ ታውቁታላችሁ ትክክለኛውን ነገር ማለት ነው። በ15 ቀን ውስጥ ትክክለኛ እውነታ ይወሳለው ያለው ታግሳችሁ ጠብቁን። ትንሽ 15 ቀን ማለት ኖርማል 2 ሳምንት ነች። 2 ሳምንት ነው 15 ቀን ማለት ረመዳን ትበሳቱ ታጣችሁ ብዬ ተስፋ አደርጋለሁ። ስለዚህ የሆነ ውሳኔ ሊደርሳቸዋል ማለት ነው። አዎ በደንብ እንትን ብለናል፣ ጨርሰናል። ስለዚህ ላይ ለህዝብ ይፋ ማድረግ ነው የቀረው ማለት ነው። ለህዝብ ይፋ ተዘጋጁ፣ ኮመንታተሮች ከሳም ቀን ያላቸው እንግዲህ ሁላችሁን አራሩላቸው። ምን ማለት እጃችሁ የምጽፉትን ነገር አራሩላቸው፣ ተዘጋጁ። ተዘጋጁ በደንብ አይጥሩ ነገር ነው ተወዱታላችሁ። በቃ ሞገድ ሊያስከፋ ይችላል፣ አንዱን ሞገድ ሊያስደስት ይችላል። በጣም ከባድ ነው የምናየ
እኛም እንረዳለን እንጠብቃለን። እሺ በስተመጨረሻ ቶፊክ ለወደፊት ምን አሰበን? ያው በቅርብ ማቆይ ጀመርካቸው ነገሮች አሉ ስለኛው አሉ። ስለዚህ እነሱ ለተመልካች ምን ምን ይዘት ትመጣለህ የሚለውን ንገረንና እናውቃለን። እስከዛሬ ያው የምታውቁት ይሄ ቻናል በፕራንኮች በመንበብ አድራጎቶች እንዲሁም በካፕሎች ነው። ከአሁን በኋላ ግን በጣም የሚገርም ስራ የምትወዱት አዴት ተጀመረ አይተሸዋል። በጣም ተጀምሯል። ብዙ ልፋት እየሰራንበት ነው። በጣም ብዙ ወጪ የሚወጣበት ነው። በጣም ትወዱታላችሁ። ተከታታይ ነው። በቃ እንደ ድራማ ነው። በቅርቡ በኔ ቻናል ይለቀቃል። በቃ ደስ ብሏችሁ